ሰላም ጤና ይስጥልኝ የሳይበር ቲዩብ ተከታታዮች እንደምን አላችሁ? በዛሬው ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለጥያቄ ቁጥር 17፣ 18 እና 19 መልስ የሚሰጡ ናቸው። እንግዲህ እነዚህ ጥያቄዎች ከዚህ በፊት ባዘጋጀሁት ቪዲዮ ቱቶሪያል ላይ ማለትም ስለ አግሪጌት ፋንክሽን የቀጠሉ ጥያቄዎች ናቸው። በቀጣይ ወደ ጥያቄ ቁጥር 17 ስንሄድ find the sum and the average of a salary from instructor table። እንግዲህ ከዚህ በፊት ክሬት ያደረግናቸው የተለያዩ ቴብሎች አሉ። ኢንስትራክተር፣ ስቱደንት፣ ኮርስ ቴብል። ከዚህ ውስጥ ኢንስትራክተር ቴብል ላይ በመሄድ ሳምን እንዴት ካልኩሌት ማድረግ እንችላለን፣ አቨሬጅን እንዴት ካልኩሌት ማድረግ እንችላለን፣ የተለያዩ ሲንታክሶችን እየጻፍን ካልኩሌሽን በደንብ የምናይበት ቪዲዮ ቱቶሪያል ነው። ጥያቄ ቁጥር 18 display all instructors by first name in ascending and descending order። እዚህ ጋር የሚያጠይቀው ጥያቄ ከኢንስትራክተር ቴብል ውስጥ ያሉ መረጃዎችን እንዴት ማደራጀት እንችላለን፣ በተለያዩ ክራይቴሪያዎች በአይዲ ሊሆን ይችላል፣ በስም ሊሆን ይችላል፣ በጀንደር ወይም በተለያዩ መስፈርቶች እንዴት መረጃችንን ማደራጀት እንደምንችል የሚያይ ነው። ጥያቄ ቁጥር 19 ስንሄድ rank the students based on their mark ነው የሚል። እንግዲህ ስቱደንት ቴብል አለ። ቅድም እንደገለጽኩላችሁ እዚህ ስቱደንት ቴብል ውስጥ ያሉ የተለያዩ መረጃዎች አሉ። ተማሪዎች የተለያዩ ስኮሮች ወይም ማርኮች ስኮር አድርገዋል፣ አስመዝግበዋል። እነዚህ ማርኮች መሰረት በማድረግ ተማሪዎች እንዴት ደረጃ መስጠት ይቻላል የሚለውን ሲንታክስ እየጻፍን የምናይበት ቪዲዮ ቱቶሪያል ነው። እንግዲህ እስከመጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። ኦኬ የሳላሪ የዚህን ሳላሪ ኮለመንን ከኢንስትራክተር ቴብል ውስጥ ገብተን የሳላሪ ኮለመንን ሳሜሽን ካልኩሌት ለማድረግ የምንጽፈው ሲንታክስ select sum ነው የምንለው። ብራኬት ውስጥ ገብተን ሳም ማድረግ የፈለግነውን የኮለመን ስም እናስገባለን። ለምሳሌ ሳላሪ ከሆነ እዚህ ጋር ገብተን ሳላሪ ነው የምንለው ማለት ነው። ዘን ካልኩሌት የተደረገው የአዲሱ የኮለመን ስም መስጠት ስንፈልግ አስ የሚል ኪወርድ እንጽፍና የኮለመናችን ስም እናስቀምጣለን። the sum of salary or the total of salary ብለን መጻፍ እንችላለን ማለት የኮለመኑን ስም። from ብለን የቴብላችንን ስም እዚህ ጋር መስጠት ያስፈልገናል። እዚህ ጋር የቴብላችንን ስም ቁጭ እናደርጋለን። አሁን select ብለን ሳም ኪወርድ እንጠቀማለን። then bracket ውስጥ የምናስገባው salary የሚለው ኪወርድ የኮለመናችን ካልኩሌት የምናደርገው የኮለመን ስም ነው የሚሆነው ማለት ነው። ከዛ as ብለን የምንቀጥለው የአዲሱ የኮለመን ስም ነው። ይሄ የአዲሱ የኮለመን ስም ነው የሚሆነው ማለት ነው። ከዛ የቴብላችን from instructor table ብለን ቴብላችንን ገልጸን select አድርገን execute እናደርገዋለን። አሁን ይሄ ያጠቃላይ የዛ ኮለመን ድምር ውጤት ይሄ ነው የሚሆነው ማለት ነው። በተመሳሳይ አቨሬጅንም ካልኩሌት ለማድረግ select ነው የምንለው። select AVG average ለማለት ነው በአብሬቬሽን። እዚህ ውስጥ ገብተን ካልኩሌት የምናደርገው ወይም አቨሬጁ ማወቅ የፈለግነው የየትኛውን ኮለመን የሳላሪ ከሆነ በተመሳሳይ ሳላሪ እንላለን። ከዚህ ወጥተን ልክ እንደቀድሞ AVG of salary የሳላሪ average በሚል ስም እንሰጠውና from instructor table ልክ በዚህ መንገድ ኤክስኪዩት ስናደርገው ወይም ራን ስናደርገው አቨሬጁን ካልኩሌት ያደርግልናል ማለት ነው። ሌላኛው ጥያቄ ራንካቸውን ካልኩሌት እንድናደርግ ነው የሚጠይቀን። ሌላኛው 19ኛው ጥያቄ ራንክ 18ኛው ጥያቄ ሶርት አድርግ ነው የሚል። ሶርት ወይም ኦርደር ለማድረግ የምንጽፈው ሲንታክስ select all from instructor ordered by የሚል ኪወርድ ነው የምንጠቀመው። order by ብለን በፈርስት ኔም ከሆነ በፈርስት ኔም ማለት እንችላለን። ይሄን አድርገን ኤክስኪዩት ባደርገው ሁሉንም መረጃዎች ዲስፕሌይ ያደርግልናል። ኦኬ ጻፍነው ሲንታክስ ይሄ ነው። አሁን በስማቸው ኦርደር እንዲሆኑ ነው። መጀመሪያ ባይዲያቸው ነበር ኦርደር የሆኑ፣ ነገር ግን አሁን ኦርደር ባይ ፈርስት ኔም ስለው በስማቸው አልፋቤቲካሊ ከኤ ጀምረው ወደ ዜድ እንዲሄዱ ሆኑ ማለት ነው። ባይ ዲፎልት ኦርደር ባይ ፈርስት ኔም ስለው ከኤ ወደ ዜድ ነው የሚሄደው። ነገር ግን አሰንዲንግሊ ይሄ ባይ ዲፎልት ስለሆነ ነው እንጂ አሰንዲንግሊ ማለት ያስፈልጋል። ኤኤስ ካል ነው አሰንዲንግሊ ከኤ ጀምር ማለት ነው።
ከኤ አሁን የለውጥ የለውም ኤን ኤክስኪዩት ባደርገው ተመሳሳይ ነው ባይ ዲፎልት ከኤን የሚጀምርልን ነገር ግን በተቃራኒው ከዜድ እንዲጀምር ከፈለግ ደግሞ ዲሰንዲንግ የሚል ኪወርድ ኔም DESC የሚል ዲሰንድ አድርጋቸው ወይም ዞ ኦፖዚት ሶርት አድርግልን ለምሳሌ መጨረሻ ያለው መረጃ መጀመሪያ ማየት ብንፈልግ ይሄንን ኤክስኪዩት ማድረግ ያስፈልጋል ያው መጨረሻ የነበረው መረጃ ወደ መጀመሪያው እንዲመጣ አደረግነው መጀመሪያ የነበረው ደግሞ ወደ መጨረሻ እንዲሄድ አደረግነው ማለት ዲሰንዲንግ ኦርደር ማለት ነው ዲሰንድ ማድረግ ስንፈልግ ኪወርድ ታስፈልገናለች DESC አሰንድ ማድረግ ስንፈልግ ደግሞ ማንን የምንጠቀመው አሰንድ ማድረግ ስንፈልግ ASC አሰንድ ማድረግ ስንፈልግ እኛው ነው ዲሰንድ ማድረግ ስንፈልግ ነው ማለት ነው 18ኛው ጥያቄ ይመስላል ጥያቄ ቁጥር 19 የሚያዘው ተማሪዎችን በራንክ እንድናደርጋቸው ነው based on their mark ራንክ እንድናደርጋቸው ነው እንግዲህ ራንክ ለማድረግ ይሄን ማርካቸውን በመጠቀም ደረጃ ለመስጠት ስንፈልግ የምንጽፈው ሲንታክስ ሴሌክት ነው የምንለው ሴሌክት ብለን እንዲመጡ የምንፈልጋቸው ለምሳሌ ፈርስት ኔም አብሮ እንዲመጣ ከሆነ students first name comma mark ካልን በኋላ ኮማ አድርገን dance underscore አድርገን dance rank የሚል ኪወርድ እንጠቀማለን ከዛ over የሚል ሌላ ኪወርድ ያስፈልገናል ከዚህ በኋላ ደረጃ ለመስጠት መጀመሪያ ማርኩ እዚህ ጋር ኦርደር አልጠበቀም ለምሳሌ 56 ብሎ 96 ይላል 65 ይላል ኦርደር መሆን አለባቸው ስለዚህ ብራኬት ውስጥ እንገባና ኦርደር ባይ ማርክ በማርክ ኦርደር ይሁን እንዴት አሰንዲንግ ላይ ወይስ ዲሰንዲንግ ላይ ልክ ቅድም እንዳየነው ማለት ነውና ደረጃ ለመስጠት አሰንዲንግ ላይ ካልነው ከትንሹ ነው የሚጀምረው ደረጃ ደግሞ ከትልቁ ነው የሚሰጣው ስለዚህ ምን አድርግ ያለብን ዲሰንዲንግሊ ነው የሚሆነው ማለት ነው ዲስ ብለን ዲሰንዲንግሊ ኦርደር አድርጋቸው ብለን አስ ብለን አሁን የኮለመኑ ስም እንሰጠዋለን ለምሳሌ ራንክ ከሆነ ራንክ ብዬ from student table በዚህ መንገድ ኤን ሲንታክስ ከጻፍን በኋላ ኤክስኪዩት እናደርገዋለን አሁን አያችሁት ተማሪዎች ኦርደር የሆኑት በማርክ ነው 96 90 89 88 እያለን የሚቀጥል ማለት ነው ራንካቸውን በተመሳሳይ 96 ያመጣው አንደኛ 90 ያመጣው ሁለተኛ 89 ሶስተኛ 88 አራተኛ እያለ ይቀጥላል ማለት ነው እንግዲህ በዚህ መንገድ ራንካቸውን ካልኩሌት ማድረግ ችለናል እንግዲህ በደንብ ለማሳየት ያክል የጻፍናቸው ሲንታክሶች ሴሌክት ኮመንሊ የምንጠቀምበት ነው እዚህ ጋር ዴንስ ራንክ የምትል ኪወርድ ተጨማሪ ያስፈልገናል ራንክ ካልኩሌት ለማድረግ ዴንስ ራንክ ያስፈልገናል ከዛ ኦርደር መሆን አለበት ይሄ ነገር በማርካቸው ኦርደር መሆን አለባቸው ከዛ ራንክ ኮለመን ስም እንሰጠዋለን ጀስት ቬሪ ሲምፕል ነው ማለት ነው እንግዲህ በዚህ መንገድ ኤክስኪዩት ስናደርገው ተማሪዎችን ራንክ ማድረግ እንችላለን ማለት ነው ስለተከታተላችሁ